እዚህ ቪዲዮ ላይ የምናየው የተለያየ አይነት ቅርጽ ያላቸው ኦብጀክቶች ሲሰጡን ኤሪያ ወይም ደግሞ የዛን ስፋት እንዴት አድርገን ማወቅ እንችላለን የሚሉትን ይሆናል ማለት ነው ስለዚህ እዚህ ቁጥር እያስገባን የምንሰራቸው የተለያዩ ኤግዛምፕል ሲኖሩናል የተለያዩ አይነት ቅርጽ ያላቸው ኦብጀክቶች እዚጋ ይሰጡናል ከዛ የነሱ ያንን ኦብጀክት የምንገልጽበት ዳይሜንሽን ይሰጠንእና ከዛ በኋላ እነዛን ዳይሜንሽኖች በመጠቀም እንዴት አድርገን ኤሪያውን ማግኘት እንችላለን የሚለው እናያለን ማለት ነው አሁን እዚህ ጋር እንደምታዩት ለዚህ ሬክታንግል እንደሚታወቀው ሁለቱ ሳይዶቹ ፓራራል ፓራራል የሆኑ ጥንድ ጥንድ ሳይዶቹ የሚሆኑ ናቸው ማለት ነው ፓራራል የሆኑ እና እንዲሁም ደግሞ አንዱ ከአንዱ ጋር ቀጣይ ካለው ጋር ፐርፐንዲኩላር ሲሆን ወይም ደግሞ ውስጥ ላይ የሚሰሩት አንግል 90 ዲግሪ በሚሆንበት ሰዓት ሬክታንግል አሁን እዚህ ጋ እንደሚያሳየን What is the surface area of a table if the is 8 cm and አንድ ቴብል ወይም ጠረጴዛ 80 ሴንቲሜትር የሚረዝም ሌንግዝ ቢኖረው እንዲሁም ደግሞ ዊድዙ ደግሞ 50 ሴንቲሜትር ቢሆን የዛ ቴብል ስፋቱ ምን ያክል ነው ምን ያክል ይሰፋል ያ ቴብል የሚለው ነገር ነው የጠየቀን ስለዚህ እንደሚታወቀው ኤሪያውን ለማግኘት ምንድነው የምናደርገው ብለናል ሌንግዙን በዊድዙ ነው የምናባዘው ማለት ነው ስለዚህ ጋር ምንም ማየት ያለብን ሌንግዙ እዚህ ጋር 80 ሴንቲሜትር ተሰጥቶ ስለዚህ ከዚህ ከዚህ ስንለካው ስንት ነው ማለት ነው ከዚህች እስከ ብትለኳት ብትለካው ይሄው እዚህ ጋር ማለት ይችላልላችሁ 80 ሴንቲሜትር ነው ከዛ በኋላ ደግሞ ቁመቱን ብትለኩት ወይም ደግሞ ዊድዝ ይያልንም እንጠራው ነው እዚህ ጋር በትለኩት ደግሞ ወርድ ነው በእንግሊዘኛው ስለዚህ ወርዱን በምትለኩበት ጊዜ ደግሞ ምን ሆነ ማለት ነው ከዚህ እስከ ከዚህ ትለኩ ስንት ይመጣል 50 ሴንቲሜትር ይመጣል ማለት ነው ከዛ ሌንግዝና ዊድዝን ተሰጣችሁ ወይም ደግሞ ለክታችሁ ልታገኙት ይችላልላችሁ አለምሳሌ እናንተ ከፈለጋችሁ የስልካችሁን ሌንግዝና ዙና ዊድ ካልኩሌት አርጋችሁ ወይም ደግሞ ለክታችሁ በማስመራችሁ ከዛ በኋላ ሁለቱን ብታባዟቸው የስልካችሁን ኤሪያ ወይም ደግሞ ሰርፌሱ ምን ያክል እንደሆነ ማወቅ ትችላላችሁ ማለት ነው ስለዚህ የዚህን ሰርፌስ ለማግኘት እነዚህን ሁለት ነገሮች ሌንግዝ እና ዊድዝ ነው የምናባዘው ማለት ነው በቀጥታ ስለዚህ ኤሪያ እዚ ኳልስቱ ሌንግዝ ታይምስ ዊድዝ ብለን እንሰራለን ከዚህ በተጨማሪ ሌንግዙ 80 ሴንቲሜትር ነው ዊድዝ 50 ሴንቲሜትር ነው ስለዚህ ሁለቱን እናባዛቸዋለን ሰማንያ ሲባዛ በ50 አድርገን እንሰራለን ማለት ነው ይህንን ስንሰራ መጨረሻቸው ሁለቱ 00 ስለሆኑ ማባዛት በቂ ነው ማለት ነው ስለዚህ ስንት ይመጣል በኋላ ስንት ከላይ ሁለት ስለዚህ አንድ ሁለት ዜሮ አለን ላይ ሁለት ላይ ሁለት ዜሮ ስንጨምርበት ስንት ማለት ምን ይመጣል ሴንቲሜትር ሲባዛ በሴንቲሜትር ዩኒቱንም አባዛት አለብን አንድ ዩኒት ከሌላው ዩኒት ጋር ተባስቶ መቀመጥ አለበት ስለ ሴንቲሜትር ሲባዛ በሴንቲሜትር ስንት ሆነ ማለት ነው ሴንቲሜትር ስኩዌር ትሆናለች ማለት ነው አንድ አይነት ስለሆኑ ስኩዌር ብለን ጽፋቸዋለን ማለት ነው ደግመን ሴንቲሜትር ሴንቲሜትር ይላል አለ መጻ ሴንቲሜትር እንደነና ስኩዌር ለምሳሌ ሴንቲሜትር ሲባዛ በሴንቲሜትር ሲባዛ በሴንቲሜትር ሲባዛ በሴንቲሜትር ይላል አራት ጊዜ የሚባዛ ነገር ብታገኙ ምን ይሆናል ማለት ነው አራት ጊዜ ይሄን ሁሉ ከመጽፉ ሴንቲሜትር በፓወር ኦፍ ወይም ደግሞ ሴንቲሜትር ከላይ አራት አላችሁ ማለት ነው ስለዚህ ምን ማለት ነው ኤሪያው 4000 ሴንቲሜትር ስኩዌር ብለን አስቀምጣለን ማለት ነው እንደሚታወቀው ኤሪያ ሲለካ ኤሳ ዩኒቱ ሜትር ስኩዌር ነው ወይም ደግሞ ስኩዌር ሜትር ይላል ልናነባው እንችላለ ሜትር ስኩዌር ይሆናል ሴንቲሜትር ስኩዌር ኪሎ ሜትር ስኩዌር የሚባሉ የተለያዩ አይነት ዩኒት ሊኖሩት ይችላል ማለት ነው ኤሪያን በምንለካበት ጊዜ ስለዚህ ቀጣይ ለካውኔ ሬክታንግል እንዴት እንደምንሰራ አየን ያ ማለት ምንም ግዝም ለንግዙም አባዛት ነው

ቢሆን ሌንግዙ የሁለቱም ሌንግዞች ወደ ሆሪዞንታል ያለው ወደ ቨርቲካል ያለውም ሌንግዛቸው አርባ አርባ ሚሊሜትር ኢች ቢሆን ምን ያክል ሰርፌስ ኤሪያ ያለው ነው አሁን እዚህ ጋር ካያችሁት ከዚህ ከዚህ ብንለካው ስንት ይሆናል ማለት ነው አሁን መለኪያ መስማሪያችንንም እዩት የመጀመሪያው በስ ምን ዩኒቱ በሴንቲሜትር የተከፋፈለ ማስመሪያ ነው የተጠቀም ነው ሁለተኛው ጋር ግን በሚሊሜትር የተከፋፈለ ማስመሪያ ነው የተጠቀም ነው ስለዚህ በሚሜትር ስንለካው ከዚ ጫፍ ስንትትሆናለች ማለት ነው የችኛ አርባ ሆነች ከዛ ቨርቲካል ስንለካው ስንት ይሆናል አርባ ሁለቱም እኩል ናቸው ሁለቱም እኩል ከሆኑ ደግሞ ምንድነው ማለት ነው ያነገር ስኩዌር ደግሞ ካሬ ነው ማለት ነው እንደዛ ሰዓት ደግሞ ኤሪያውን ለማግኘት ምንድነው ደግሞ ሌንግዙን ነው አይደለ ስለዚህ ኤል ስኩዌር የሆነ ያ ማለት ስንት ነው ስለዚህ ሲባዛ በ40 አድርገን እንሰራዋለን ማለት ነው ስለዚህ ብናባዛው ስንት ይሆናል አሁንም ሁለቱን ነው 16 ስለዚህ ስድስት ላይ ስንት ዜሮዎች አሉን ካላይ ሁለት ዜሮዎች አሉ ሁለቱን ዜሮዎችን እንጨምራለን ስለዚህ በምናደርግበት ጊዜ ስንት ሆነ ማለት ነው አንድ ሺህ ስድስት 1600 ሚሊሜትር ሲባዛ በሚሊሜትር ይመጣ ማለት ነው ስለዚህ ከመጀመሪያ ሴንቲሜትር ስኩዌር እንዳደረግ ነው ይሄኛውንም ምን እናረጋዋለን ማለት ነው ኤሪያውን 1600 ሚሊሜትር ስኩዌር እናደርገዋለን ማለት ነው ስለዚህ ስኩዌር ስኩዌር እየተደረጉ የሚቀመጡ ከሆነ የኤሪያ ምን መሆናቸውን ታውቃላችሁ ማለት ነው መለኪያ ዩኒትስ መሆናቸውንም በዛው አንደርስታንድ ማረክ ትችላላችሁ ማለት ነው ስለዚህ ባጭሩ ኤል ስኩዌር ማለት ራሱን በራሱ ማባዛት ሰጣችሁን ሊንግስ በተሰጣችሁ ሊንግስ ሲታባዙት የምታገኙት ይሆናል ማለት ነው ወደ ቀጣዩ ስንሄድ ደግሞ ኤሪያ ኦፍ ትሪያንግል ወይም ደግሞ የሶስት ማዕዘን ስፋት ይለናል ስለዚህ የሶስት ማዕዘን ስፋት በምንሰራበት ጊዜ ደግሞ እንደሚታወቀው የትሪያንግልን ኤሪያ ለማግኘት በምንፈልግበት ጊዜ ምንድነው እናረጋው ቤዝ ወይም ደግሞ መሰረት እያልን የምንጠራው የሆሪዞንታል ሆኖ መሬት ላይ የሚቀመጥበት ብሉ እንደዛ አርጋችሁ ትችላላችሁ የዛን ቤዝ በምንና ባዟ ማለት ነው በሄቱ ሄቱ ሲሆን ደግሞ ምንድን ማለት ነው ከቤዙ እስከ ሶስተኛው አስካለቻው ፖይንት ወይም ደግሞ መገናኛ ሶስት መስመሮች እናገናኝባቸዋል ማለት ነው እነዚህ እዚች ፖይንት ድረስ ያለቻው ቨርቲካል ለክተን ወይም ደግሞ ከቤዙ ጋር ፐርፐንዲኩላር አድርገን ለክተን የምናገኛትን ሌንግዝ ነው እሷን ሄት እንላታለን ማለት ነው ስለዚህ ስንሆን በማስመሪያችን እዚህ ጋር በእንለካ ምን እናገኛለን ማለት ነው አሁን እዚህ ጋር በደንብ ካያችሁ ትሪያንግሉን የምንለካው በሜትር ነው ያ ማለት ትልቅ ነው ማለት ነው የትሪያንግል አያችሁ አሁን ከዚህ እስከዚህ ቤዙን ስንለካው ስንት ሆነ አራት ሜትር አያችሁት ሆሪዞንታሊ አራት ሜትር ነው ቁመቱን ስንለካው ስንት ሆነ ከዚህ እስከዚህ ያለችዋ ቨርቲካል ቁመቷን ስንለካት ደግሞ ስንት ሆነች ሶስት ሜትር ሆነች ማለት ነው ስለ የሚለው ዋት ስ ሰርፌስ ኤሪያ ኦፍ ትሪንግል ሜትር ንስ ሜትር ስለዚህ ቤዙ አራት ሜትር ቁመቱ ደግሞ ሶስት ሜትር ቢሆን ኤሪያው ምን ያክል ይሆናል ነው የሚለን ስለዚህ የዚህን ኤሪያ ለማግኘት ምንድነው የምናደረገው ብለናል ቤዝና ሄቱን እናባዛቸዋለን ከዛ በኋላ እሱን ለሁለት እናካፍለዋለን ማለት ነው ስለዚህ ኤሪያ ኤዝ ኳልስ ቱ አንድ ሁለተኛ ቤዝ ሲባዛ በሄት ይሆናል ማለት ነው ስለዚህ ይሄ ማለት አንድ ሁለተኛ ቤዙ አራት ሜትር ነው ስለዚህ አራት ሜትር ሲባዛ በሶስት ሜትር እናደርገዋለን። ስለዚህ አራት ሲባዛ በሶስት ስንት በሶስት አስራ ሁለት ይሆናል አስራ ሁለት ለሁለት ስናካፍለ ስት መጣ ማለት ነው ስድስት ይመጣል ስድስት ምን ሜትር ሲባዛ በሜትር ምንድ ነው ብለናል ሜትር ስኩዌር ስለዚህ የዚህ ትሪያንግል ኤሪያ ስንት ነው ማለት ነው ስድስት ሜትር ስኩዌር ነው ማለት ነው ስለዚህ የትሪያንግልን ኤሪያ ፈልጉ ከተባላችሁ ቤዙን በሄቱ ታባዙና ለሁለት ስታካፍሉት ታገኛላችሁ ማለት ነው ሌላኛው ደግሞ የኤሪያ ኦፍ ሰርክልን እናያለን ስለዚህ ኤሪያ ኦፍ ሰርክልን በምንሰራበት ሰዓት ኤሪያ እዚ ኳልስ ፓይ ታይምስ አር ስኩዌር ነው እናረጋው ፓይ ማለት ቁጥር ነች ቁጥር ደግሞ 3 ነጥብ አንድ ነች ማለት ነው ስለዚህ ይህንን በምንሰራበት ጊዜ ምን እናረጋለን ማለት ነው የተሰጠንን ሬዲስ ስኩዌር እናረጋለ ወይም ደግሞ ሬዲስን በሬዲስ እናባዘዋለን። ከዛ እሱን ያገኘነውን ቁጥር ደግሞ ከማን ጋር እናባዛታለን ማለት ነው ከፓይ ወይም ደግሞ ከ3.14 ጋር እናባዛታለን ማለት ነው እንደዛ አርግን በመንሰራበት ሰዓት አሁን እዚህ ጋር ጠያቄ የሚለው ምንድነው ፋይንድ ዘ ኤሪያ ኦፍ ኤ ሰርክል ኢፍ ነው የሚለው ስለዚህ የሰርክሉ ወይም የክቡ ሬዲስ 10 ሚሜ ቢሆን ያ ማለት እንደዚህ ለምሳሌ በምትለኩበት ጊዜ ከዚህ ከዚህ ተለኳት 10 ሚሜ ብትሆን ኤሪያው ምን ያክል ይሆናል ነው የሚለው ስለዚህ ኤሪያውን ለማግኘት ኤሪያ ኢዝ ፓይ ታይምስ አር ስኩዌር አድርገን ነው የምንሰራው ስለዚህ ፓይ በቅንፍ ውስጥ አሁን ሬዲየሳችን ስንት ነች ብለናል ሚሊ ሜትር ስለዚህ አስር ሚሊ ምን ማለት ነው ብለናል ሬዲየሱን በሬዲየሱ ማባዛት አይደለ ስለዚህ ሚሊ ሜትርን በአስር ማባዛት ይሆናል ማለት ነው ስለዚህ ይህንን በምንሰራበት ሰዓት ሲባዛ በ ሚሊ አሁን ስንት ነው መቶ ይመጣል ማለት ነው ስለዚህ መቶ ሲመጣልን ምን ይሆናል ማለት ነው ያ መቶ መቶ ሚሊሜትር ስኩዌር አይደለም ሚሊሜትር ቲባዛ በሚሊሜትር ደግሞ ሚሊሜትር ስኩዌርን ስለሚሰጠን መቶ ሚሊሜትር ስኩዌር ሆነ ማለት ነው ከዛ ከማም ጋና አባዛት አለን እቺ መቶ ሚሊሜትር ስኩዌርን ከፓይ ጋር ፓይ ከመትባለ ቁጥር ጋር ና አባዛት ፓይ የምትባለው ቁጥር ደግሞ ነጥብ 3.4 ነች ወይም ደግሞ ይቺ ነጥብ አንድ አራት የምትባል ቁጥር ማለት ወደ ክፍል 5 በተሰሩት ስንት ይሆናል ማለት ነው 314 መቶኛ ማለት ነው 314 ማለት እኮ 314ን ለ ለመቶ ስታካፍሉት ማለት ነው ሌላ አዲስ ነገር አይኖረውም ስለዚህ 314ን ለ106 ተካፍሎ ማለት ነች። ማለት በቀጥታ ወይ ነጥብ አንድ ን በካልኩሌተራችሁ በመቶ ብታባዙት የምታገኙት ቁጥር ማለት ነው ስለዚህ ለማቃላል እንዲመቸን ግን 3.14 ሚሊዮን 314 መቶኛ ማለት ነው አዲስ የተለየ ነገር የለው ስለዚህ ይህንን በመቶ እናባዛለን ማለት ነው ስለዚህ ጊዜ ከታች ከታች ከላይ 20 አለ ስለዚህ መቶ በመቶ ይጠፉና መጨረሻ ላይ ማን ብቻ ተቀራለች ማለት ነው 14 ብቻ ትቀራለች ማለት ነው ስለዚህ የዚህ ክብ ኤሪያው ምን ያክል ሆነ ማለት ነው 14 ሚሜ ስኩዌር ሆነልን ማለት ነው ስለዚህ ከዚህ በኋላ ኤሪያ ፈልጉ ብትባሉ የአንድን ክብ ወይም የአንድን ሰርክል ኤሪያ ፈልጉ ብትባሉ ምን ታረጋላችሁ ማለት ነው ፓይ አር ስኩዌር አድርጋችሁ ትሰሩታላችሁ ማለት ነው ያ ማለት የተሰጣቸውን ሬዲስ በሬዲስን ይታባዛላችሁ ታባዛላችሁ ከዛ በኋላ ይችነው ሬዲሷን ደግሞ ፓይ ከምትባላ ከ ነጥብ አንድ አራት ቁጥር ጋር ስታባዟት ደግሞ እንዳገኛላችሁ ማለት ነው ኤሪያውን ታገኛላችሁ ማለት ነው ስለዚህ እዚህ ቪዲዮ ላይ ያየ ነው የተለያዩ ነገሮች ያ እንደ ሬክታንግል እንደ ስኩዌር እንደ ትራንግል እንደ ሰርክል ወይም ደግሞ ክብ አራት ማዕዘን የሶስት ማዕዘን የካሬ ምን አምን አይነት ነገሮች ተሰጥተውን ስፋታቸውን ፈልጉ ስንባል በምን አይነት ሁኔታ ልንሰራቸውን ይችላለን የሚሉትን ነገሮች ነው ማለት ነው ስለዚህ እናንተም የተለያዩ ቪዲዮዎችን እያያችሁ ተጨማሪ ነገሮችንም እየሰራችሁ ለኤሪያ ካልኩሌት ማድረግ የምትችልበትን እስኪል ማዳበር ትችላላችሁ ማለት ነው ስለዚህ ሰላም